እንዴት ዋላችሁ? እንዴት ዋላችሁ? አሜን ያያሉ የሉል እግዚአብሔር ስም የተመሰገነ ይሁን። አሜን። የዛሬ ቤት ውስጥ ምገባ የተደረገልን በገብረ ኪዳን ስም ነው። ገብረ ኪዳንን እግዚአብሔር ይስጥልን በሉልን። አሜን። እግዚአብሔር ይስጥልን በጋርደውልን ነው ያው የምንመገበው። እግዚአብሔር በድጋሚ የገብረ ኪዳንን እግዚአብሔር ይስጠው። አሜን። እግዚአብሔር ይስጥ።
سلام تنهي ستلين يتكبراتشو واندموش اهتوش ناتن ناباتوشاشن باية الله شبت يكزيابير سلام كنان تغاري هون اللين انجري اندم التاوكوت بازي بازاكيتيو نا بايلوش ماوراي ميديا سرچتوش لو ويبو قادراغو سرال مسرات تراتي يادر رغنو كزا موست رغمو يما قدما قارتو يمدمو مقف سرتو عزاقاشتو لأن دايان مستات ممجب كان دقنا دقمو تنكساك عش بيت مستات عند زبلير وچمي بقوادرا قسرا وچي سرالو إيهن عبراتشون السلام السارو بهاي أو قزاي برسم بس كان عشان ناكربالن نقرين دم التاقوت باون ساعت ينورو ودنتو عند زبلير وما عبراي مستقى عبراتشين يمل عالاتو ناقر بوزوچو براهابنا بشقر اندنقلاتو يهونو بنانا بس شالناكم بازاقاج جاناتشو عرات بوتاوش مقب عزاقاش تنان مالتم زيو محل مركاتو دبرا هيل قدوس راو غير بيتا كريستيان عرب المقبالن دبرا مدهنيت شنكرو قدوس ميكايل بيتا كريستيان شنكرو دبرا مدهنيت قدوس ميكايل بيتا كريستيان اندازيوم دمو انتوتو رس عدبارات انتوتو ماريام اندازيوم دمو زي قو جامبران دا بميقينيو بابر تكيز مقرجا و جربا بميقينيو مق يمنو راي بيتا چنوست بيكانو مقبالنا كايدا لمالتنو በተቻላችሁ አቅም ይህንን ነገር በማገዝ አብራችሁን ስለምትሆኑ በሕያው እግዚአብሔር ስም ምስጋናችንን እናቀርባለን። እግዚአብሔር ብድራታችሁን ይክፈላችሁ። አብራችሁን እየሰራችሁ ስለሆነ በጣም ነው እናመሰግነው። ሁልጊዜ እንደዚህ መመገብ ከእግዚአብሔር ዘንድ በረከት ነው የሚያስገኘው። በሌላ መልኩ ደግሞ ተንቀሳቃሽ ቤት በመስጠት አብራችሁን እየሰራችሁ ላላችሁ በሕያው እግዚአብሔር ስም ምስጋናችንን እናቀርባለን። እስካሁን እንግዲህ 530 በላይ ወይም ደግሞ ከ530 በላይ የሚጠጉ ተንቀሳቃሽ ቤት እስከፍራሽና ብርድ ልብሳቸው ለአቅመ ደካሞች ወይም ደግሞ መጠለያ ላጡ ሰዎች ሰጣቸዋል። እግዚአብሔርያንንም ብድራታችሁን ይክፈላችሁ። ምክንያቱም ያው ቤትም እንኳን ባይሆን ነገር ግን ቤት እስከሚያገኙ ድረስ ቢያንስ ምንድነው ማምሻም እድሜ ነው አይደል የሚባለው። ከዛም አንፃር ከለት ፀሐይና ከለት ዝናብ ብዙዎቹን አሳርፋቸዋል። ከዛም ደግሞ ተንቀሳቃሽ ቤት ውስጥ ወጥተው መኖሪያ ቤታቸውስ ገብተው የተከራዩ ከእንደገና መንግስትም ቀበሌ ቤት እየሰጣቸው ሌላ ማማራጭ አግኝተው ደግሞ ከዛ ወጥተው ወደ መደበኛ ወደ ቤታቸው የገቡም አሉ። ግን ቀላል ነገር አይደለም። የተንቀሳቃሽ ቤት ብዙ ሰዎችን አትርፏል። በተቻላችሁ አቅም አብራችሁን እየሰራችሁ እነዚህን ተንቀሳቃሽ ቤት እንድትሰጡ ነው። በስልክ ቁጥራችን 0949465946 ወይም እዚህ ላይ በተጻፈው ስልክ ቁጥራችን ቴሌግራም ቫይበር ዋትስአፕ ላይ መልእክቱን ማግኘት ይችላልላችሁ። እግዚአብሔር ብድራታችሁን ይክፈላችሁ ለምታደርጉት ነገር በሙሉ። ሌላው መረሳት ደግሞ የሌለበት ነገር ሁልጊዜ በየሳምንቱ ሐሙስ ከምግብ ከመመገብ እንደዚሁም ደግሞ ያቅመ ደካሞችን ቤት ከማደስ ጎን ለጎን እንደዚሁም ያቅመ ደካማ ቤት ከመስጠትም ጎን ለጎን ያቅመ ደካማዎችን ወይም ደግሞ ልብሳቸውን ቀይረው ገላቸውን ታጥበው ልብስ መቀየር ያልቻሉ ወይም ደግሞ በሌላ አነጋገር የሚቀይሩት ልብስ የሌላቸውን ሰዎች ከናንተ ልብስ እንድታዋጡ አድርገን ገላቸውን እንድታጠቡን ካደረግን በኋላ ልብስ እንዲቀይሩ እናረጋለን። በጣም ብዙ ሰዎች ተጠቅመዋል። በዚህ በግራና በቀኝ እንደምታዩት ብዙ ጊዜ ይሄ ይከናወናል በየሐሙስ ማለት ነው። ስለዚህ በተቻላችሁ አቁም ፋሽኑ አለፈበት የምትሉትን የጠበባችሁ የሰፋችሁትን አልባሳት በዚህ በተጠቀሱት ስልክ ቁጥሮች እየደወላችሁ በመስጠት አብራችሁን የበጎ አድራጎት ተጋሪ እንድትሆኑ በሕያው እግዚአብሔር ስም ጥሪያችንን እናስተላልፋለን። በሌላ መልኩ ደግሞ እንደማማዝናሽ ያሉ እናቶችና ሌሎችም ደግሞ አባቶች ቤታቸው በላያቸው ላይ ፈረሰባቸውን ቤት በማደስም አብራችሁን እንድትሆኑ በዚህ አጋጣሚ ጥሪ እናስተላልፋለን። በመታደርጉት የበጎ አድራጎት እንቅስቃሴ በሙሉ ከልብ በጣም እናመሰግናለን። እግዚአብሔር ይስጥልን።